ሰላም ሰላም ውድና የተወደዳችሁ የቻናሌ ቤተሰቦች እንዴት ናችሁ? ያው እንደተለመደው የሃምስተር ኮምባትን ዛሬ ማለትም የጁን 27 እስከ 28 እስከ ነገ ድረስ ያለውን ዴሊ ሳይፈር ሞርስ ኮድ ይዤላችሁ መጥቻለሁ። ያው ቀጥታ እንደምታውቁት ዴሊ ሳይፈር የሚለውን እንገባለን ማለት ነው። የተወደዳችሁ የቻናሌ ቤተሰቦች ዴሊ ሳይፈርን ስንነካ ወደ ሞርስ ኮዱን የምናስገባበት አሻንጉሊት ያመጣልናል። ስለዚህ የዛሬው ሞርስ ኮድ ስቴብል ነው የሚለው። ስቴብል ለማለት የመጀመሪያ ስፔሊንግ ኤስ ነች። ኤስን እንጽፋለን። የኤስ ኮድ 3 ጊዜ ዶት ነው። 1 2 3 ጊዜ ዶት ስናደርግ ኤስን ይጽፍልናል። ቲ ነው ቀጣይ። ቲ ደግሞ ዳሽ ነው። አንድ ዳሽ ጫና አድርገን ለቀቅ ስናደርግ አንድ ዳሽ ቲን ይጽፍልናል። ኤ ነው። የኤ ደግሞ አንድ ዶት እና ዳሽ ነው ኮዱ። ዶት እናደርግና ጫን ለቀቅ ስናደርገው ዳሽ ስናደርግ ኤን ይጽፍልናል። ቢ ነው። የቢ አንድ ዳሽ አድርገን 3 ጊዜ ዶት ስናደርግ ቢን ይጽፍልናል። ጫን ለቀቅ አድርገን ዳሽ 1 2 3 ስናደርግ ቢን ጻፈልን ማለት ነው። ከዛ ኤልን ለመጻፍ ዶት ዳሽ ዶት ዶት ነው የኤል ኮድ። ዶት ዳሽ ዶት ዶት ስናደርግ ኤልን ጻፈልን። መጨረሻ ስቴብልን ለመጻፍ ኢ ትቀራለች። የኢ እንደሚታወቀው አንድ ጊዜ ዶት ነው። አንድ ጊዜ ዶትን ስነካ ይሄው የቻናል ቤተሰቦች እንደምታዩት የዛሬ the code is cracked you are a real detective እያለ ነው። ሪል ዲቴክቲቭ ነህ እያለ ይኸው 1 ሚሊዮኑን ሞርስ ኮድ ሰርቼ 1 ሚሊዮን ጊፍት አገኘው ማለት ነው።